ወንድሞቻችን ብለን ያልናቸው ሰዎች ናቸው በወንድሞቻቸው ላይ ዛሬ ነፍጥ መዘው ለዚህ አሰቃቂ ድርጊት የዳረጉን። ይህ ጉዳይ በእነኚህ ጀግኖቻችን ላይ የተፈጸመ ጥቃት ብቻ ሳይሆን አጠቃላይ አገራችን ላይ በተለይም በኢትዮጵያ ሉዓላዊነት ላይ የተፈጸመ ጥቃት ነው ብለን ነው የምናስበው። በዚህ መስቀለኛ መንገድ ላይ ሆነን በዚህ ሽግግር ላይ ሆነን ሲሆን ተባብረንና ተጋግዘን ይህ ሽግግር ይህ ለውጥ እንዲሳካ ማድረግ ሲገባን እንዲህ አይነት የማይገባ ከባህላችን ያፈነገጠ ተግባር መፈጸም በእውነቱ መኮነን ያለበት መወገዝ ያለበት ድርጊት ነው ብለን ነው የምናስበው። ስለዚህ አሁንም ቢሆን በተለይም የሀገር መከላከያ ሰራዊታችን ካሁን ቀደምም ቢሆን የሀገሩን ዳር ድንበር በማስከበር በርካታ ገድሎችን ሲያስመዘግብ የኖረ ኢትዮጵያን ሳያሳፍራት ሲያስከብር የነበረ መከታችን አለኝታችን ነው መከላከያ ኃይላችን። ለዚህም ውድ ህይወቱን የሰዋ ኃይላችን ነው። ከዛም አልፎ ዳር ድንበር ማስከበር ብቻ ሳይሆን ውስጣዊ ሰላማችንን ለማስጠበቅ እስከዛሬም ድረስ የህይወትና የደም ዋጋ እየከፈለ ያለ ኃይላችን ነው መከላከያ ሰራዊታችን። ይህም ችግር ከተፈጠረበት ለትናንትናው ለት ጀምሮ በሁሉም ቦታ አንድ ሆኖ በርካታ ስራዎችን እየሰራን ያለው በየዕለቱም በየሰዓታቱም በርካታ ለውጦች እየተገኙን ያሉት ይሄ ተጠናክሮ መቀጠል ይገባዋል። ለሚቀጥሉት ቀናትና ሳምንታትም ይህ ስራ በተጠናከረ መልኩ እየተሰራ አሁን የተፈጠረውን ችግር የመቀልበሱ ስራ ወደ ነበረበት ሰላማችንን ወደ ነበረበት የመመለሱ ስራ ከመቼውም ጊዜ በላይ ተጠናክሮ የሚቀጥልበት ጊዜ ይሆናል። ይሄ እንደተጠበቀ ሆኖ የመከላከያ ኃይላችን ማወቅ ያለበት መገንዘብ ያለበት ይህ ኃይል የዚህች አገር የኢትዮጵያ መከላከያ ሰራዊት ነው። የማንም ብሔር የማንም ጎሳ የማንም ቡድን ኃይል አይደለም። የዚህች አገር ጠንካራ ሉዓላዊነቷን ውስጣዊ ሰላሟን የሚያስከብር ኃይል ነው። የመላ ኢትዮጵያን ህዝቦች መከታና አለኝታ ነው ሰራዊታችን። በተለይም እየመረጡ ወታደራዊ መኮንኖቻችን አዛዦቻችን ላይ የሚፈጸሙ የግድያ እርምጃዎች ሆን ተብሎ ይህንን ጠንካራ ምሽጋችንን ለመናድ ለማፍረስ በብሔር በጎሳ ለመከፋፈል እና ሰራዊታችን እንዲከፋፈል ለማድረግ ታስቦ እየተደረገ ያለ እኩይ ተግባር ስለሆነ ከምንም በላይ መከላከያ ኃይላችን ይህንን በሚገባ መገንዘብ ይኖርበታል። መከላከያ ኃይላችን የኢትዮጵያ ኃይል ነው እንጂ የማንም ብሔር ኃይል አይደለም። በዚህን ጊዜ በተለይም መከላከያችን አለኝታችንና ዋስትናችን ነው ብለን ስንል መላ ኢትዮጵያኖችም ብለው ሲሉ በሰላሙ ጊዜ ያለ መከላከያ ሳይሆን አለኝታችን ሊሆነን የሚችለው ለኢትዮጵያ አለኝታ ሊሆን የሚችለው መከላከያ ኃይላችን በችግር ጊዜ ነው። አገር ችግር ላይ ስትወድቅ አገር በችግር ውስጥ ስትወድቅ ይችን አገር ከችግር የማዳን ስራ ሲሰራ ነው አለኝታነቱ ማረጋገጥ የሚችለው። ስለዚህ እንደ ትናንቱ ሁሉ የመከላከያ ኃይላችን የኢትዮጵያ መከላከያ ኃይል የነበረውን ታሪኩን የነበረውን ገድሉን በመድገም ዛሬም አንድና አንድ ሆኖ በብሔር ሳይከፋፈል በጎሳ ሳይከፋፈል ከመቼውም ጊዜ በላይ አንድነቱን አጠናክሮ የጋራ ስራውን መስራት ይጠበቅበታል። በዛም በዚህም የመከላከያ ኃይላችንን ሊፈታተኑ የሚችሉ በርካታ ነገሮች ሊኖሩ እንደሚችሉ እንገምታለን። ከምንም በላይ ሁሉ ነገር ከአገር በላይ አይደለም፣ ከአገር በታች ነው። እንደ ግለሰብም እንደ ቡድንም እንደ ጎሳም እንደ ብሔርም ልንኖር የምንችለው የብሔራችን መብት የቡድናችን የግላችን መብት ተከበረ አልተከበረም ብለን ልንል የምንችለው አገር ስትኖርና ስትኖር ብቻ ነው። በሌለች አገር የሚጠየቅ መብት የለም። ስለዚህ ከሁሉ በላይ አገራችን የገባችበትን ከገባችበት ፈተና ለማውጣት ከመቼውም ጊዜ በላይ መከላከያ ኃይላችንን አገራችንን ለማዳን አገርን የሚያድን ስራ መስራት አለበት። ዛሬ አገርን የሚያድን
ከምንም ወጥተን። ሁለተኛ የገባንበት ፈተና ቀላል ፈተና አይደለም፣ ከባድ ፈተና ውስጥ ወድቀናል። ነገር ግን ከተባበረን ከተደማመጥን ከምንም በላይ አገርንና አገርን ካየን ይህንን ወደ እድል መቀየር ግን እንችላለን። ያላይ ካሁን ቀደም ያላየነው ፈተና አይደለም። ሲገጥሙን የነበሩ ነገር ግን በቁርጠኝነት በትዕግስት ስንወጣ ስናልፋቸው የነበሩ በርካታ ፈተናዎች ነበሩ። አሁንም ቢሆን ፈተና ገጥሞናል። ፈተናን ደግሞ በመጋፈጥና በመስራት በመተባበር ማለፍ መታለፍ እንደሚችል ምንም ጥርጥር የለውም። በመሆኑም የመከላከያ ኃይላችን እንደ ትናንቱ ሁሉ ዛሬም ነገም ለአገሩ አንድነት፣ ለአገሩ ክብር፣ ለአገሩ ሰላምና ሉዓላዊነት ዛሬም ዘብ መቆም አለበት። ተጠናክሮ አንድና አንድ ሆኖ መስራት አለበት እላለሁ። የሀገራችን ህዝቦች ማንም ሰውም ቢሆን ማንም ቡድን የሀገሩን ሰላም የማይፈልግ የሀገሩን አንድነት የማይፈልግ የለም። በጋራ ተባብረን አገራችንን እዚህ እንዳደረስን ሁሉ ዛሬም ምንም እንኳ ፈተና ቢገጥመንም ተደማምጠን ተጋግዘን አንድ ሆነን ይሄንን ፈተና ማለፍ እጅግ በጣም በጣም አስፈላጊ ነው። ከዚህ ችግር ይህ ችግር ለሁላችንም ጉዳት ካልሆነ በስተቀር ተጠቃሚ ሊሆን የሚችል የለም። የተገደሉትም የኛው ልጆች የገደሉትም የኛው ኢትዮጵያ ልጆች ናቸው። ሁለታቸውን በመጥፋታቸው ተጎዳን እንጂ ተጠቀመ የለም። ስለዚህ ከመቼውም ጊዜ በላይ ይህ ወቅት ጥንቃቄ የሚያስፈልግበት ወቅት፣ ትዕግስት የሚያስፈልግበት ወቅት በመሆኑ መላ የሀገራችን ህዝቦች በተረጋጋ መንፈስ ከወዲያም ከወዲህም ከሚናፈሱ ወሬዎች፣ አሉባልታዎች በመታቀብ በመደማመጥ ከመንግስታችን ጎን በመቆም ለአገራችን ሰላምና አንድነት በጋራ ተባብረን መስራት አለብን እላለሁ። እንደ መከላከያ ኃይል እንደ አገሪቷ ጸጥታ ኃይልም ይሄንን የተፈጠረውን ሁኔታ ለመቀልበስ ሌት ተቀን ሁሉም እየሰራ ነው ያለው። ይሄ ስራ ወደፊትም ተጠናክሮ ይቀጥላል። በአጭር ጊዜ ውስጥም ይሄንን እንቀለብሳለን ብለን ነው የምናስበው። ስለዚህ ህዝባችንም ሳይወናበድ ሳይሸበር ተረጋግቶ ከመንግስት ጎን ሆኖ ይህ ሰላም እንዲጠበቅ ወደ ቀድሞ ቦታ ሰላማችን እንድንመለስ የበኩሉን ጥረት ማድረግ አለበት እላለሁኝ። አመሰግናለሁ።